يا سلام يا سلام يا سلام يا سلام، قد نو الكواتشو واو، ما شاء الله ما شاء الله تبارك الرحمن. تسلم يديك يا رب، قولوا آمين. مرة لذيذة ما شاء الله، طعم الطعام يد طيب. اللهم أطعمنا طعما حلالا، اللهم أطعمنا طعما حلالا. السلام عليكم ورحمة الله وبركاته. ود بيتا سابوشي انديت ناتشو سلام ناتشو بيا الله شبتي الله سلام زنات بركات هاي لياتشو دوشي زاري جلاتشو واتحوط مالتنا ما شاء الله تبارك الله. ኢዳም ኩሳለ ሰራ ነው ማለት ነው። እዚህ ጋር ኩሳለ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት ማለት ነው። ኩሳ፣ ቲማቲም፣ ቆም፣ በሰል፣ ዘይዘይቱን፣ መላህ፣ ማጆን ቲማቲም። እዚህ ጋር ዘይዘይቱን አርግ ያለው ማለት ነው። አጣይት ዘይዘይቱን ሳጅ እን በሁት በሰል እና ዶሮ ነው የሚሰራው ማለት ነው። ሜዳም ኩሳ እንሻላ ያጅብኩ ታሪው ማያ ማጂ ዋሄድ በኩሳ ጨምሬበት ነው። ማሻአላ ተባረከ ረህማን መረረቤዝ ሸቦት በጣጣስ ዋው ነው።
ማሻአላህ ተባረከላህ። አሁን ድንች ጨምራለሁ። አልበጣጣስ ማረለ ዘይዛ ስኳር አልጨመርኩም። ሀጠይት ሞያው ላሻይ ማረለ ዘይዛ ዋው ሾ የቁት ሞያ ሞልሃር ሲማለ ማረ ማረ ጣአ በስ ያሰላም ማሻአላህ ፍልፍል ሀር ስሜን ሮሜ ዜዝ መራ ማሻአላህ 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 አሰላጣ ሩዝ ሰመካ ማረለ እና ውድ ቤተሰቦቼ ስኒ ስለምን ይቀርብኛል? ምሳሌ ማን አለኝ? ማሻአላህ ማሻአላህ ለዚህ ተመረ መረጃን ማሻአላህ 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 ጥፍጥና ልነግራችሁ አልችልም። እኔ በፊት ኩሶ አልወደውም ነበረ፣ አያጅበኝም ስራውም። ማሻአላህ አሪፍ ነው። ስጋ ያስፈልገዋል፣ ወይም ዶሮ ወይም ስጋ። ምር ጣዕም ቢልአፍያ አለይክ ያ ዘይቱና። ሰርታችሁ ስትበሉ ስታበሉ በጣም ደስ ይላል። ስራዬም ቢሆን ሰርቼ ሰዎች ሲበሉት ጣፍጣል ሲሉን ደስ ይለኛል፣ ይበርቅብኛል ማለት ነው። ሰርታችሁ ደክማችሁ ምንም ይጣፍጥ ራሱ አይጣፍጥም ብሎ ሞራናችሁ የሚሰሩ ሰዎች አሉ። በጣም ይጣፍጣል ብሎ ራሱ ባይጣፍጥ ራሱ ይጣፍጣል ብሎ ራሱ ሞራ ናቸው ከፍ የሚያደርጉ ሴቶች። አላህ ይባርካቸው። የኔማ ማሻአላህ ለይሃ ይጣፍጣል ትላለች። ጣፋጭ ነገር ናት ራሱ እሷ ራሱ ጣፋጭ ናት። ማሻአላህ ማሻአላህ መረጀሜ ዋው
እዚህ ጋር ሰላጣ አለን። ኩዝበራ ባግደን ስላለለን ባለኝ ነገር ሰራው ማለት ነው። ኸያር፣ ቲማቲም፣ ሽንኩርት ያኒ በሰል ለአረቢ ሽንኩርት በመሐሪ ለሰላም መረላጥየን ሴትዮዬ ስትሰሪ ደምን ግማሽ በአማርኛ ግማሽ በአረብኛ አታውሪም ትለኛለች። ስለምታየው ማለት ነው። ታያለች እኮ ይቱ ትያት ምንም የለባት። እና ማሻአላ ማሻአላ በጣም ይጣፍጣል ውዶች። እናንተም ሰርታችሁ ብሎ እንደዚህ ስትሰሩ ኮንፊደንስ ይኖራችኋል። ስታበሉ እኔ እነሱ የሰሩት ምግብ ደስተኛ ሆኛል በላው እራሴ ስላልሰራሁት ደስ አይለን። ለምን በቃ በእጃችሁ አጥባችሁ ምን ብላችሁ አቅርባችሁ ምን ብላችሁ ስትሰሩት ደስ ይላችኋል። ስታቀርቡትም ደስ ይላችኋል። እራሳችሁ እንትን ብላችሁ አስታችሁ ስትበሉ ደስ ይላችኋል ማለት ነው። እራሳቸው ከሰራችሁ ጊዜ እና እነሱ በሰሩት ጊዜ ልክ አይሆንም። እኔ ምሰራ ማጥ ሁሉ ነገር በቃ ባለቀ ጊዜ አለቀ ልበል እንጂ ምንም ነገር እንትን የሚጠይቀኝ የለም ማለት ነው። የኔዋ ሴትዮዋ ማሻአላ ካለ ማቅረብ መስራት፣ ከሌለ አለቀ መግዛት ነው እላችኋለሁ። የተባረከች መዳምናት አላህ ይባረካት ፊዱኒያ ወላአኺራ ማሻአላ አለይሃ እላችኋለሁ። የዛሬ ቪዲዮ ይህን ይመስላል። ሼር፣ ኮመንት፣ ሰብስክራይብ አድርጉኝ፣ አበረታቱኝ እላችኋለሁ ውዶችዬ። መልካም ምሳ በሉልኝ እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።